እለቱ ቀደምቱን ለእኩልነት የታገሉትን የምናስብበት ቢሆን እኛ ግን ዛሬ ላለንበት ማህበረሰብ ምን እየሰራን ነው ብለን ራሳችንን የምንጠይቅበት ቢሆን እንደው ጥቃትንና በደልን እያወራን በቡና ጫዋታ የምናሳልፈው ብቻ ባይሆን ይላሉ። ስለ ዓለም አቀፍ የሴቶች ቀን በዓል አከባበር ላይ ሐሳባቸውን ያጋሩን አንጋፋ የመከላከያ ሴት ሰራዊቶች እኛ በተሰማራንበት የሙያ መስክ የሚጠበቅብንን በማድረግ በግዳጅ ላይም ብንሆን እንኳ ይህን ቀን የምናሳልፈው ኃላፊነትን በመወጣት ነው። በዚህም ደስ ይለናል ሲሉ ሻምበል ይልፋሻዋ ነግረውናል። የሴት አባላቶች በአጠቃላይ ያው ብርታታችንንና ጉብዝናችንን ነው የምናሳየ ነው። ከወንድ እኩል ግዳጃችንን እንደምንወጣ በምባለንበት በተመደብንበት ስራችንን ግዳጃችንን እየተወጣን የመጣን እስካሁንም ድረስ ያለን ብዬ ነው ማስበው። ይህን ዜና ለማዘጋጀት በተገኘንበት ወቅት የማዕረግ እድገት ያገኙ ሴት ኮሎኔል ሀሳባቸውን ጠየቅናቸው። በዚህ ወቅት ወደ አመራርነት የመጡትን ኢትዮጵያውያን ሴቶችን አርንቀው ይህ ማለት ግን የበለጠ ኃላፊነትን ለመወጣት መዘጋጀት እንደሆነና ከራስ ይልቅ ለሕዝብና ለሀገር መሰጠትን የሚጠይቅ ነው ሲሉ የሴቶችን ወደፊት መምጣትን የተረዱበትን መንገድ ነግረውናል። ይሄ የሕዝብ ማዕረግ ነው። ለበለጠ ኃላፊነት ለበለጠ ስራ የምትነሳሽበትና ባንቺ ላይ የሚፈለግ ነገር አለ። ካንቺ ሌላው የሚፈልገው ህዝብ የሚፈልገው ተቋም የሚፈልገው ስራውን ከነበረሽ ወደ ላይ ከፍ ብለሽ በተሰጠሽን ኃላፊነት ፊት ሆነሽ መርተሽ ማሳየት ይጠበቅብሻል ነው። ማርቼትን በሴቶች ስም እንዲሰየም በዓለም አደባባይ ድምጻቸውን ያሰሙት እኮ ይህ እንዲሆን ነበር። እናም አሁን በዓለም አቀፉም ይሁን በሀገራችን እያየን ያለነው የሴቶች ጉብዝና የሚያስደስት ነው ይላሉ ሻምበል። ሴቶች ባሉበት ሁሉ ስኬታማ መሆናቸው ለሌሎች መነሳሳትን የሚፈጥር ነው። እድሉን ያገኙትም ቢሆኑ ይህን በማወቅ መስራት አለባቸው ሲሉ ከዚህ በላይ የሴቶችን ስኬት እንደሚጠብቁም ተስፋ ያደርጋሉ። ሴቶችንም ብዙ የሚያሳትፍ ነገር አለ። በቃ እየወጡ ነው፣ ከስርም እየወጡ ነው ሴቶች። በርትቶ ከመስራት በጣም ደስ ይላል። ለውጡ በጣም ነው። በተለይ እኛ አሁን በመከላከያ ሰራዊት ውስጥ ያለን ሴት የሰራዊት አባላቶች በጣም ነው ለውጡ በጣም ነው ያስደሰተን። እኛ ደግሞ ስለተሰጠን ብቻ ይዘነው ቁጭ ማለት እንድንል ሳይሆን እኛን ስናልፍም ሌሎቹ ተተኪ እንዲመጡ ወጣቶች ዘመኑን የሚፈልገው አስተሳሰብ የያዙ ወጣቶች እንዲመጡ በየስራ ዘርፋችን እና ያው አወት አድለናል ነው። ሴቶች ሻማ ከማምራት አለፍ ብለን በተግባር የሴቶችን ቀን እናክብር ካልን ከአመት አመት ስንሸጋገር ከመንግስት ወይም ከአንድ ሌላ አካል ከመጠበቅ ይልቅ ያለንን አቅም ተጠቅመን በራሴ ላይ ምን ለውጥ አመጣው ብለን በመጠየቅ ቢሆን፣ የትኛውም ሴት በሙያዋ ቀድማ በመገኘት ስኬትን በመጎናጸፍ ቢሆን፣ በእለቱ በግል ኃላፊነትን መወጣትን ስለመቻል እያሰብን ቢሆንስ ይላሉ። ከመንግስት ብቻ መጠበቅ የለብንም። ይሄ የትምህርት ስርዓት ለሁሉ ነው የተዘረጋው። ከዚህ በፊት ወንዱን እየተማረ ሴትን ቤት ቁጭ ማስደረግ፣ ወንዱ ሲያጠና ሴቷን ሌላ ሲደረግ የነበረ፣ አሁን ይሄ እየተሰበረ ራሷን ችላ እየወጣች ነው። በምን መንገድ መውጣት እንዳለባት መንገድ ከኢንፎርሜሽንም በአለም ደረጃ ያለ ኢንፎርሜሽን በቂ ነው። ያው የኢኮኖሚ ችግር ካልሆነ በስተቀር አስተሳሰብ አንሷት ቁጭ ብላ የምትውል ሴት የለችም። በአቅሟ ትጥራለች ኑሮዋን ለማሸነፍና መታገዝም ካለብን ፊት ሆነን ይሄ ነው ከመንግስት የምንፈልገው ብለን ፊት ገብተን መሟገት አለብን። ኮሎኔል አወት ታዲያ የሴቶችን ቀን እንዴት ይከበር ለሚለው ሀሳባቸውን ሲቋጩ ይህን ብለዋል። ቁጭ ብለህ ሙዚቃ ሰምተህ ጨፍረህ መሄድ ሳይሆን ምንድን ነው ሴቷ መደረግ ያለበት፣ ሴቷ ራሷ ምንድን ነው ማድረግ ያለብን፣ ምንድን ነው የቀረን ያለው፣ ለአገራችንስ ምንድን ነው ማድረግ ያለብን እየተባለ መጥቷል። ግን ደግሞ እየተዳከመ ነው ያለው የኔ እይታ። ስለዚህ በዓሉ ከነበርንበት ምን አይነት መንገድ መቀጠል አለብን፣ ጥሩ የሄዱ ሴቶች አርአያ ሆኖ እንደ ጉብኝት ማስጎብኘት፣ ሴቶች ሰሯቸው የሚባሉ ለሴቶች የሚጠሩ ነገሮችን ማየት መቻል አለበት። ይሄ ሊታሰብበት የሚገባ ነገር ነው። ይሄ ቁጭ ብለህ በየቦታው እንደ ቡድን ሴቶች በዓል ተብሎ የሚደረግ ነገር ለእኔ አያረካኝም።